እዚች ምድር ላይ ስንኖር ብልጭልጭ ሁሉ የሚጨልምበት ደስ የሚለው ሁሉ የሚያስጠላበት ጊዜ አለው። ማርም እኮ ሲበዛ ይመራል። ሰው እረፍት እንኳን ያደክመዋል። ድሎትም ሲበዛ ይቆረቁረዋል። የገዛ ምቾቱም ምቾት ይነሳዋል። ሰው በፍስሐ ዘመኑ ደስታው ሙሉ ካልሆነ ታዲያ በጎደሉበት ቀን ሐዘኑ ምንኛ ያጎሳቁለው ይሆን? በደስታቸው ቀን ፈንጠዝያቸው ከልክ አልፎ ዱንያ ላይ መሆናቸውን የማይረሱ ችግርም በጎሸማቸው ጊዜ ከመጠን በላይ አዝነው ጌታቸውን የማያማርሩ ምርጥ የአላህ ባሮችም አሉ። ከነዚዎቹ ከመሆን የተሻለ ደግሞ ሙስሊም ሆኖ መሞት ይበልጣልና አላህ ሙስሊም ሆነው ከሚሞቱት ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዚህ ጋራ የሚዛመድ በነብዩላሂ ዳውድ ጊዜ የተከሰተ እውነተኛ እና አስተማሪ የሆነ ታሪክ እነሆ። በነብዩላሂ ዳውድ ዘመን አንዲት ሴት ነበረች። 9 ልጆች የነበሯት ስትሆን ልጆቿን የምታሳድገው ዳንቴል ሰርታ በምታገኘው ገንዘብ ነው። ሌላ ምንም የገቢ ምንጭ የላትም። የሚረዳትም ሰው የለም። ታዲያ ይቺ ሴት ስራዋ ዳንቴል መስራት ነውና ጠዋት ላይ ዳንቴሉን ትሰራና ወደ ከሰዓት አካባቢ ትሸጣዋለች። በገንዘቡ ለልጆቿ ምግብና ነገ ደግሞ ሌላ ዳንቴል የምትሰራበትን ክር ገዝታ ትመጣለች። ይሄ የሁል ጊዜ ተግባሯ ነበር። በቃ የሷ ኑሮ ይህንን ይመስል ነበር። ታዲያ ይቺ ለፍቶ አዳሪ ይቺ ምስኪን እናት አንድ ቀን ደስ የማይል ነገር ገጠማት። እንደ ዘውትር ለማዷ ዳንቴሉን ልትሰራ ደጅ ላይ ተቀምጣ ሳለች አንድ አሞራ ከየት እንደመጣ ሳታቀው 9 ልጆቿን የምታሳድግበት ኑሯን የምትገፋበት ብቸኛ የሆነው የገቢ ምንጯ ዳንቴል የምትሰራበትን ክር ይዞባት ሄደ። ሌላ ምንም ስላልነበራት በጣም አዘነች። ክፉኛም ቅስሟ ተሰበረ። አላህን ምን አርጌው ይሁን እንደዚህ አይነት ሙሲባ የሚያደርስብኝ ስትልም አለቀሰች። እሷ ያለችበት ሰፈር ነብዩላሂ ዳውድ ይኖሩ ስለነበረ እሳቸው ዘንድም አመራች። እንባም እየተናነቃት ያ ነብዩላህ አለቻቸው። ዳውድም አለይ ሰላም ነአም አሏት። እሷም በመቀጠል አላህ ለባሮቹ አዛኝ ነው ወይስ ጨካኝ አለቻቸው። ዳውድም አውዙ ቢላህ፣ እረ አላህ ለባሮቹ በጣም አዛኝና ሩህሩህ የሆነ ጌታ ነው አሏት። እሷም የገጠማትን ሁሉ ከነገረቻቸው በኋላ ታዲያ ለምንድነው እኔ ላይ ይህንን ሁሉ መከራ የሚያደርስብኝ አለቻቸው። ዳውድም አለይ ሰላም እንዲህ በማለት መለሱላት፣ እንደዚህ እኮ አይደለም። ትዕግስት አድርጊ። አላህ ማንንም አይበድልም። ይህንን ሙሲባ ያደረሰብሽ አላህ አንቺ ላይ ጨክኖ ሳይሆን ያለሽን ነገር ወስዶ የተሻለ ነገር ሊሰጥሽ ይሆናል አሏት። እሷም በጣም ሆድ ብሷት ስለነበረ እንደ ተከፋች ወደ ልጆቿም ተመለሰች። አላህ ሱብሓነሁ ወተዓላ በቅዱስ ቁርአኑ እንዲህ ይለናል፣ በሱረቱል ሐዲድ፣ በምድርም በነፍሶቻችሁ መከራ ማንንም አትነካም፣ ሳንፈጥራት በፊት በመጽሐፍ የተመዘገበች ብትሆን እንጂ። ይህ በአላህ ላይ ገር ነው። ይህንን ማሳወቃችን ባመለጣችሁ ጸጋ ላይ እንዳታዝኑ፣ አላህም በሰጣችሁ ነገር ላይ ድንበር ያለፈን ደስታ እንዳትደሰቱ ነው። አላህም ኩራተኛ እና ጉረኛን ሁሉ አይወድም ይላል። ይህ የቁርአን አንቀጽ የሚያስረዳን አላህ በሰጠን ጸጋ በጣም ከመደሰት የተነሳ ኩራተኛ እና ጉረኛ ከመሆን ይልቅ አላህን ማመስገን እንዳለብን ሲሆን፣ በሌላ በኩል ደግሞ የሰጠንን ጸጋ መልሶ ሲወስድብን በጣም አዝነን ጌታችንን ከማማረር ይልቅ የተሻለ ነገር እንዲቀይርልን ሰብር ማድረግ እንዳለብን ነው። አሁን እኛ ባለንበት ዘመን ሀብታም ነጋዴዎች ከዱባይና ከቻይና እቃ ጭነው እንደሚመጡት ሁሉ በእነሱም ዘመን ሀብታም ተብዬ ነጋዴዎች በጉሩፕ 10 እየሆኑ ከሌላ ሀገር በመርከብ እቃ ጭነው ይመጡ ነበረ። ታዲያ ይቺ መርከባቸው በድንገት መሀል ባህር ላይ ትበላሽና ውሃ ወደ ውስጥ መግባት ጀመረ።
ሰዎችም ይህንን ባዩ ጊዜ በጣም ደነገጡ። ውሃ ወደ ውስጥ ሲገባ የከፋ አደጋ ይደርሳል፣ መርከቧም ትገለበጣለች፣ ንብረታቸውም ይጠፋል፣ የነሱም ህይወት ቢሆን አደጋ ላይ ይወድቃል። በዚህ አጣብቂኝ ውስጥ ያሉ አንዲት አሞራ ስትበር መጣ ክር ተወረውርላቸውና ትሄዳለች። ሰዎችም ድንጋጤያቸው ወደ ደስታ ተቀይሮ በክሩ መርከቧን አስተካክለው ምንም አደጋ ሳይደርስባቸው መንገዳቸውን ቀጠሉ። በነገሩ ግን በጣም ተገርመዋል። አላህ ይቺን አሞራ ልኮ ከአደጋ ስላተረፋቸው ደስ ብሏቸው ነበር። ታዲያ እነዚህ ሰዎች እንደዚህ አሉ፣ አገራችን ስንደርስ ሁላችንም 1000 ዲናር እናዋጣና 10000 ዲናር ለነብዩላህ ዳውድ እንሰጠውና ኸይር ነገር ላይ እንዲያውልልን እናደርጋለን ብለው ቃል ገቡ። በቃላቸው መሰረት አገራቸው እንደደረሱ ነብዩላህ ዳውድ ጋር ሄደው የደረሰባቸው ነገር ሁሉ ነገሯቸው። ቃል የገቡትንም ብር ኸይር ነገር ላይ እንዲያውልላቸው ሰጡ። ነብዩላህ ዳውድም ክሩ የማን እንደነበረ ስለሚያውቁ የቅድሟ ሴት ጋር ሄደው እንዲህም አሏት፣ አላህ ክሩን የወሰደብሽ ጨክኖብሽ ሳይሆን የተሻለ ነገር ሊሰጥሽ ነው። ይኸው አንድ ቱባ ክር ወስዶብሽ ከሱ የተሻለ 10000 ዲናር ላከልሽ። አላህ ለባሮቹ ሁሌም አዛኝ ነው ብለው ብሩን ሰጧት። እሷም በጣም ደስ አላት። የደስታ ስጁድም ወርዳ አላህን አመሰገነች። ከማጣት በኋላ ማግኘት፣ ከበሽታ በኋላ ጤንነት፣ ከማልቀስ በኋላ ደግሞ መሳቅ አለ። ከችግር ጋር በእርግጥም ምቾት አለህ።